ነገር ያበላሻሉ እሳት ይጭራሉ መንግስት የቀድሞ ፕሬዝዳንት ሳለወርቅ ዘውዴ እኔን አይሰሙኝም አይረዱኝም ፕሬዝዳንት ሳለወርቅ ዘውዴ መንግስትን በኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት የነበሩት ሳለወርቅ ዘውዴ ህገ መንግስቱን አስረክበው በክብር ተሰናበቱ አምባሳደር ታዬ አስቀስላሴ አምስተኛው የኢትዮጵያ ፕሬዝዳንት ሆነው ተሾሙ እሳቸውስ ማን ናቸው ከስልጣን የሚለቁ የኢትዮጵያ ፕሬዚዳንቶች ምን ምን መብትና ጥቅማ ጥቅሞች ይኖራቸዋል ሰላም ጤና ይስጥልን በመለው ዓለም የምትገኙ ውድየኛ ቲቪ ቤተሰቦች እንደምናላችሁ ይህ በዚህ ሰሞን የሰኘው ፕሮግራማችን ነው በዛሬው በሰሞን ፕሮግራማችን ከላይ የጠቃቀስኩላችሁን አንኳር ነጥቦች በማብራራት ወደ እናንተ አደርሳለሁኝ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ነገር ያበላሻሉ እሳት ይጭራሉ መንግስት የቀድሞ ፕሬዝዳንት ወርቅ ዘውዴን እኔን አይሰሙኝም አይረዱኝም ፕሬዝዳንት ሳልወርቅ ዘውዴ መንግስትን ለምን እንዲ ተባባሉ የሚለው አንኳር ጥያቄ የሁሉም ነው ለማንኛውም ግን የስራ ጊዜያቸው የተጠናቀቀው ፕሬዝዳንት ወርቅ ዘውዴ በትላንትና ዕለት በዲፕሎማቱ አምባሳደር ታዬ አክሰ ስላሴ ቦታቸው ተተክቷል የፕሬዝዳንቱ ለቀጣይ የስራ ዘመን እጩ ሆኖ አለመቅረብም ሆነ እሳቸውም አለመቀጠል አለመፈለጋቸው የአደባባይ ምስጥር ሆኖ ቆይቷል ከትላንት በስቲያ የፕሬዝዳንት ሳር ወርቅ አንድ ጽሁፍ የኤክስ ወይም አካውንታቸው ላይ ካጋሩ በኋላ በርካቶች የተለያዩ ግምቶችን ሲያስቀምጡ ነበረ አንዳንዶች አካውንታቸው ሀቅ ተደርጎ ወይም ተጠልፎ ሊሆን ይችላል ሲሉ ሌሎች ደግሞ ጉዳዩ እንደዛ ሳይሆን ፕሬዚዳንቷ ለአመታት በመንግስት ሲገፉ ቆይተው በመጨረሻም በይፋ መተንፈሳቸው ነው ብለው አስተያየት ሲሰጡ ተመልክተናል በዚህ ዙሪያ እስካሁን በብቸኝነት በይፋ አስተያየት የሰጡት የፕሬዚዳንት ጽፈት ቤት ኃላፊ አቶ ፍቃዱ ሰቦቃ ሲሆኑ እሳቸውም የፕሬዚዳንቷን የሳለ ወርቅ ዘውዲን ኦፊሴላዊ አካውንት አለ እኛ አስተያየት መስጠት የምንችለው በእሱ ዙሪያ ያለውን ጽሁፍ በተመለከተ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሯችንን አይመለከትም በማለት በወቅቱ ለጠየቃቸው መረጃ ለፈለገ ሰው ይህንን ሀሳብ ሰጥተው እንደነበረ የሚታወስ ነው ይህንን ክስተት ተከትሎ እንግዲህ የተለያዩ ሚዲያዎች ምንጮችን ጠቅሰው ፕሬዚዳንት ሳለወርቅ ዘውዴ በመጪው ጥቅምት ወር ላይ የሚጠናቀቀውን የስራ ዘመናቸውን ተከትሎ ለሁለተኛ ጊዜ በፕሬዝዳንትነት ይመረጣሉ ወይ እሳቸው ሲፈልጋሉ ወይ እንዲሁም በእጩነትስ መንግስት ያቀርባቸዋሉ ወይ የሚሉ ጥያቄዎችና ግምቶች ሲዘነሰሩ እንደነበረ የሚታወስ ነው ይሁንና ፕሬዚዳንት ሳለወርቅ የስራ ዘመናቸው በርካታ አስተያየቶችን እያስተናገደ እንደሚገኝም ተመልክተናል አንዳንዶች ሀገሪቱ ጦርነት ላይ በነበረችበትና ሰላም ያስፈልጋል ብሎ መናገር ኃጢአት መስሎ ይታይበት በነበረው ጊዜ ጭምር ስለ ሰላም መናገራቸውን በማንሳት ያወድሷቸዋል ይህ በወቅቱ ያደረጉት የሰላም ጥሪ ከስራ አስፈጻሚው አካል ጋር ለነበራቸው ቅያሜ አንዱ መነሻ እንደነበር የሚጠቁሙ መረጃዎችም አሉ በሌላ በኩል ፕሬዝዳንቷ በመቶ ሺህ የሚቆጠር ሰው በጦርነት ሲረግፍ ያላቸውን የመንግስት የስራ ድርሻ በመጠቀም በበቂ ሁኔታ ህዝብን ደግፈው አልቆሙም ብዙ ጊዜ የዳር ተመልካች ነበሩ እንዲሁም ግፍ ለሚፈጽመው በቀጥታም ሆነ በተዘዋዋሪ ከለላ የሰጡ ናቸው በማለት ይከሷቸዋል በንግግራቸው ሁልጊዜ ቀይ መስመር ተጥሷል ብለው የሚያውቁት ፕሬዚዳንት ሳውሎ ወርቅ በተለይ የሰሜኑ ጦርነት ወቅት በጀመረበት ዕለት ለሀገርና ለህዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባውን ቀይ መስመር ተጥሷል ሀገራችንን ከንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው ቀይ መስመር መጣስ የለበትም እንበል በሚለው ንግግራቸው ይታወሳሉ ፕሬዚዳንት ሳልወርቅ ዘውዴ በስራ ዘመናቸው እንቅፋት የሆነባቸው ነገሮችን ሁሉ እንደሚፈልጉት ና ለመግለጽ ያገዳቸው ነገር ነበረ ወይ እንቅፋት የሆነባቸው ነገር ነበረ ወይ ለሚለው ጥያቄ እንግዲህ ወደፊት ነገሮች ሲስተካከሉ ከገዛ አንደበታቸው ምላሽ የምናገኝ ይሆናል ነገር ግን ፈጦ የሚታየው ጠቅላይ ሚኒስትር አብይ አህመድ ና ፕሬዚዳንቷን ምን መጀመሪያ ላይ ጥሩ ግንኙነት ነበራቸው ወደ ኋላ ወደ ኋላ ግን ለምንድን ነው መስማማት ያቃታቸው ፕሬዚዳንቷ ላይስ እንዲህ አይነት ያፈጠጡ የሚታዩ ጫናዎች ለምን በዙባቸው የሚሉ እጅግ በጣም ብዙ አስተያየቶች እየተሰነዘሩ ይገኛሉ ይህንን እንግዲህ እከሌ እንዲለ እከሌ እንዲ አለ ሳይሆን ወደፊት ከገዛ አንደበቶቻቸው ወይም ደግሞ የህይወት ታሪካቸውን ከጻፉ ከዛ ላይ የምናገኘው ይሆናል ነገር ግን ፕሬዚዳንቷ ነገር ያበላሻሉና እሳት ይጭራሉ የሚል ክስ ሲቀርብባቸው እሳቸው በበኩላቸው ደግሞ እኔን አይሰሙኝም አይረዱኝም የሚል እሰጣ ውስጥ ገብተው እንደነበረ አንዳንድ የውስጥ አዋቂ ምንጮች ይጠቁማሉ በ2016 ዓ ምህረት የህዝብ ተወካዮች ምክር ቤት የመክፈቻ ስብሰባ ላይ ፕሬዚዳንቷ የመክፈቻ ንግግር ካደረጉ በኋላ በፕሮቶኮልና በክብር ተደርጎ በማይታወቅ መልኩ ጠቅላይ ሚኒስትር ፕሬዚዳንቷ አዳራሽ ውስጥ እያሉ ጥለው እንደወጡ ያስታውሳሉ በግል ባህርያቸው ትንሽ አስቸጋሪ ሊሆኑ ይችላሉ የሚባሉት ፕሬዚዳንት ሳለወርቅ አንዳንድ ጊዜ በተደጋጋሚ የመነጫ እና በስራ አለመርካት አብረዋቸው ለሚሰሩ ሰዎች ፈታኝ እንደሆነም ይነገራል ከግል ጠባቂ ጀምሮ እስከ ጽህፈት ቤት ያሉ ቶሎ ቶሎ ስራ የመቀየር ነገር አለ ሰዎች ይቀያየራሉ አብሮ መስራት አስቸጋሪ ነው ሰው አብሯቸው አይቆይም በስራም አይረጉም ያሉት አንዳንድ አብረዋቸው እየነበሩ ከእሳቸው ጋር ይሰሩ የነበሩ ግለሰቦች ምስክርነታቸውን በዚህ መልኩ ሲሰጡ ነገር ግን ታማኝ እጅግ በጣም ለሀገር ፍቅር ያላቸው ነገሮችን በጥልቀት የሚመለከቱ ኢትዮጵያዊ እናት ናቸው በማለትም ያወደሷቸው ጥቂቶች አይደሉም እናንተ ስምንት ላላችሁ ስለ ፕሬዚዳንት ወርቅ ዘውዴ በቅርብም በርቀትም ስለሳቸው የምታውቁ እስቲ ኮመንት ላይ ሀሳብ አስተያየቶቻችሁን አጋሩን ወደ ቀጣው መረጃ ያለፍኩ በኢትዮጵያ የመጀመሪያዋ ሴት ፕሬዚዳንት የነበሩት ወርቅ ዘውዴ ህገ መንግስቱን አስረክበው በክብር ተሰናብተዋል ይህንንም ተከትሎ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንዲህ ብለዋል የለውጡ አንዱ ዓላማ ስርዓትን ማጽናት ነው የስራ ኃላፊዎች በህግ የተሰጣቸውን ኃላፊነት በተሰጣቸው ጊዜ ይወጣሉ ሌሎች ደግሞ በተራቸው እነሱን ተክተው ሀገራዊ ዓላማን በትውልድ ቅብብል ከግብ ያደርሳሉ የሀገር ግንባታ የሚሳካው በዚህ መንገድ ነው ላለፉ ስድስት አመታት ኢትዮጵያን በፕሬዝዳንትነት ላገለገሉ ለክብር ትሳለ ወርቅ ዘውዴ በኢትዮጵያ መንግስት ስም ምስጋናዬን አቀርባለሁ በሌላ በኩል ደግሞ በዛሬው ዕለት የኢፌድሪ ፕሬዝዳንት ሆነው ኃላፊነት የተቀበሉት ክቡር ታዬ አስቀስላሴ ሀገርና ህዝብ በላቀ ሁኔታ የሚያገለግሉበት የኃላፊነት ዘመን እንዲሆንላቸው መልካም ምኞቴን እገልጻለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ እንዲሁም የአዲስ አበባ ከንቲባ የሆነችው ክብርት አዳነች አበቤም ክብርት የቀድሞ ፕሬዚዳንት ወርቅ ዘውዴ ላለፉት ስድስት አመታት የኢትዮጵያ ፕሬዚዳንት በመሆን ስለሰጡን አገልግሎት እጅግ አድርገን እናመሰግናለን መልካም ጊዜ ይሁንሉ በማለት ተሰናብተዋቸዋል በክብርት ሳህለ ወርቅ ዘውዴ ቦታ ላይ የተተኩት አምባሳደር ታዬ አስቀስላሴ አምስተኛው የኢትዮጵያ ፕሬዝዳንት ሆነው ተሾመዋል እሳቸው ስማን ናቸው የሚለውን ደግሞ እንመለከታለን አምባሳደር ታያቅ ስላሴ አምስተኛው የኢትዮጵያ ፕሬዝዳንት ሆነው ተሾሙ አምባሳደሩ ትላንት በኢትዮጵያ ፕሬዝዳንትነት የተሾሙት ላለፉት ስድስት አመታት ፕሬዚዳንትነት ያገለገሉትን አንጋፋዋን ዲፕሎማት ሳህለ ወርቅ ዘውዴን ተክተው ነው ከጥር 30 ቀን 2016 ዓ ምት ጀምሮ የውጭ ጉዳይ ሚኒስትር ሆነው ያገለግሉት አምባሳደር ታዬ አስቀስላሴ ሹመቱ የተሰጣቸው ትላንት ከሰዓት በኋላ በህዝብ ተወካዮች ና በፌዴሬሽን ምክር ቤት ሲሆን ተሰናባቿ ፕሬዚዳንት ሳህለ ወርቅ ዘውዴ ደግሞ በሁለቱም ምክር ቤቶች የጋራ ስብሰባ ላይ መገኘታቸው ታውቋል የስራ ዘመናቸውን በዚህ አመት ያጠናቀቁት ርዕሰ ብሄር ሳህለ ወርቅ ዘውዴ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ሰሞኑ ያሰፈሩት ዝምታ ለአንድ አመት ሞከርኩት የሚል መልእክት በብዙዎች ዘንድ መነጋገር ያሆኑ ነበረ በህገ መንግስቱ መሰረት ለፕሬዝዳንትነት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት ሲሆን በሁለቱ ምክር ቤቶች የጋራ ስብሰባ ሁለት ሶስተኛ ድምፅ ያገኙ እጩ ፕሬዚዳንት ሆነዋል በዚህም መሰረት በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 አባላት መካከል የአምባሳደር ታዬ ሹመት በአምስት ድምፅ ታቅቡና በአብላጫ ድምፅ መጽደቁን የፓርላማው አፈ ጉባኤ አቶ ታገሰ ጫፉ ገልጸዋል የሀገሪቱ ፕሬዚዳንትም ሆነው ተመርጠዋል የኢፌትሪ ፕሬዝዳንት አምባሳደር ታዬ አስቀስላሴ ማን ናቸው የኢፌትሪ ፕሬዝዳንት አምባሳደር ታዬ አቅምስላሴ የተወለዱት በደባርቅ ሰሜን ጎንደር ነው የመጀመሪያ ድግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስ ና አለም አቀፍ ግንኙነት አግኝተዋል እንግሊዝ ከሚገኘው ላንከስተር ዩኒቨርሲቲ ደግሞ በአለም አቀፍ ግንኙነትና በስትራተጂ ጥናት ሁለተኛ ድግሪያቸውን ወስደዋል በተለያዩ ሀገራት አጫጭር የአለም አቀፍ ግንኙነትና ፖለቲካል ሳይንስ ስልጠናዎችን ና ኮርሶችን ወስደዋል አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምርአብ አውሮፓን ዋና ክፍል ኃላፊ የኢንፎርሜሽን ተጠባባቂ ዳይሬክተር ስቶክሆልም የኢፌድሪ ኤምባሲ አማካሪነት በዋሽንግተን የኢፌድሪ ኤምባሲ አማካሪነት በመሆን ያገለገሉ ሲሆን በሎስ አንጀለስ ባለሙሉ ስልጣን አምባሳደርት ማዕረግ የቆንጽላ ስፈት ቤት ኃላፊ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል በ2008 ዓ.ም ምረት የውጭ ጉዳይ ሚኒስቴር ሚኒስትር ዲኤታ ሆነው ሰርተዋል በግብፅ የኢትዮጵያ ባለሙሉ ስልጣን አምባሳደርነት በተባበሩት መንግስታት ድርጅት የኢኮኖሚ ቋሚ መልእክተኛ ተጠሪ ሆነውም አገልግለዋል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ሆነውም ሰርተዋል አምባሳደር ታዬ እስከ ትላንትና እለት ድረስም የውጭ ጉዳይ ሚኒስቴር ሆነው ሰርተዋል መልካም የስራ ዘመን እንዲሆንላቸው የእኛ ቲቪ ይመኛል ውድ አድማጭ ተመልካቾቻችን ከስልጣን ለተሰናበቱት ፕሬዝዳንታችን መልካም እድልን በመመኘት እንዲሁም ደግሞ ለተሾሙትም መልካም የስራ ዘመን የአገልግሎት ዘመን እንዲሆንላቸው መልካም ምኞታችሁንና የእናንተ አለ የምትሉትን መግለጽ የምትፈልጉትን ሀሳብ አስተያየቶቻችሁን ኮመንት ላይ እንድታሰፍሩ እየጋበስኩኝ ወደ መጨረሻው መረጃ አልፋለሁኝ ከስልጣን የሚለቁ የኢትዮጵያ ፕሬዝዳንቶች ምን አይነት መብትና ጥቅማጥቅሞች ይኖራቸዋል ያገኛሉ የሚለውን ደግሞ ባጭሩ ወደ እናንተ አቀርባለሁኝ ከስልጣን የሚለቁ የኢትዮጵያ ፕሬዝዳንቶች ምን አይነት መብትና ጥቅሞች ይኖራቸዋል ቢቢሲ ፕሬዚዳንት ሳለወርቅ ዘውዴ ትላንትና ሰኞ መስከረም 27 ቀን 2017 ዓ ም ከሰዓት በኋላ ለስድስት ዓመታት የቆዩበትን ስልጣን ለአምባሳደር ታዬ አስቀስላሴ ያስረክበዋል የመሰናበቻ ንግግር ያደረጉት የቅድሞ ፕሬዝዳንት ከመንበራቸው የተነሱበት ምክንያት በተመለከተ የተባለ ነገር ምንም የለም ሳለ ወርቅ ፕሬዝዳንት ሆነው የተሾሙት ከስድስት ዓመት በፊት ጥቅምት አጋማሽ 2011 ዓ ም ነበረ የሀገሪቱ ህገ መንግስት የፕሬዝዳንቱ የስራ ዘመን ስድስት አመት ይሆናል አንድ ሰው ከሁለት ጊዜ በላይ ለፕሬዝዳንትነት ሊጠቀስ ወይም ደግሞ ሊመረጥ አይችልም ሲል ይደነግጋል ካለፈው ሳምንት ጀምሮ መንበራቸው ላይ እንደማይቀጥሉ ሲነገር የነበረ ሲሆን የቅርብ ሰዎቻቸውን ፕሬዝዳንቷ ለሁለተኛ ዙር የስልጣን ዘመን ሀላፊነታቸው ሊቀጥሉ እንደማይችሉ ለቢቢሲ ፍንጭ ሰጥተው እንደነበረም ተዘግቧል ፕሬዚዳንቷ ባለፈው ሳምንት መጨረሻ በኤክስ ገጻቸው ያጋሩት መልእክትን ብዙዎችን ግራ ያጋባ ነበረ የርዕሰ ብሔር መልእክት መደምደሚያ እንደከፋቸውእና መሄጃ መውጫ እንደጠፋቸው ለዚህ መልሳቸው ዝምታ መሆኑን ይጠቁማል በአጭር ጽሁፋቸው ማጠቃለያ ይህም የዝምታ አማራጭ ለአንድ አመት እንደሞከሩት ገልጸዋል ፕሬዚዳንቷ የስራ ዘመናቸው ተጠናቆ ለሁለተኛ ጊዜ በፕሬዝዳንትነት የማይቀጥሉ ከሆነ ምን አይነት መብቶችና ጥቅማ ጥቅሞች ይኖራቸዋል ያገኛሉ ከ16 ዓመት በፊት ከኃላፊነት የተነሱ የሀገርና የመንግስት መሪዎች ከፍተኛ የመንግስት ኃላፊዎችን የምክር ቤት አባላትና ዳኞች የሚያገኟቸው መብቶችና ጥቅማ ጥቅሞች ለመወሰን አዋጅ ወጥቶ ነበረ የሀገርና የመንግስት መሪዎች ከፍተኛ የመንግስት ኃላፊዎች የምክር ቤት አባላት እና ዳኞች ህዝባዊ አደራ በመሸከም ለሀገርና ለህዝብ ጥቅም የሚሰሩ በመሆናቸው ከኃላፊነት ሲነሱ ከጉስቁልና የራቀ ኑሮ እንዲኖሩ ማድረግ ለጥቃት ተጋላጭ እንዳይሆኑ ጥበቃ እና ከለላ መስጠት አስፈላጊ መሆኑ አዋጁ መውጣቱ በመግቢያው ላይ ሰፍሯል አዋጁ ከኃላፊነት የተነሱ ጠቅላይ ሚኒስትርና ፕሬዝዳንት የሚኖራቸውን መብትና የሚያገኙትን ጥቅማ ጥቅም በዝርዝር ያትታል ከሀላፊነት የተነሳች ወይም የተነሳ ፕሬዝዳንት ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትር በአዋጁ መሰረት ያላቸው ጥቅማ በተመሳሳይ ነው በአዋጁ መሰረት ከሀላፊነት የተነሳ የተነሳች ፕሬዚዳንት በሀላፊነት ላይ በነበሩበት ጊዜ ይከፈላቸው የነበረው የወርደሞዝ ና አበል ከሀላፊነት ከተነሱ በኋላም አይቋረጥም ከዚህ በተጨማሪ በስራ ላይ ላሉ ፕሬዚዳንት የደሞዝ ና የአበል ማስተካከያ ሲደረግ ከሀላፊነት የተነሱት ፕሬዚዳንት የማስተካከያው ተጠቃሚ ይሆናሉ ይኸው አዋጅ ከሀላፊነቱ የተነሳ ወይም የተነሳች ፕሬዚዳንት ለራሳቸውና ለባለቤታቸው ለመኖሪያት የሚያገለግል የሰራተኞችን ደሞዝ ጨምሮ በመንግስት ወጪ የሚተዳደር ከአራት እስከ አምስት መኝታ ክፍሎች ያሉት መኖሪያ ቤት ይሰጣቸዋል ከሀላፊነት የተነሱ ፕሬዚዳንትና ቤተሰቦቻቸው በመንግስት ወጪ በሀገር ውስጥ እንዲሁም በውጭ ሀገር የህክምና አገልግሎት ያገኛሉ የህክምና አገልግሎቱ እንደ ሁኔታው በመንግስት ወይም በግል የጤና ተቋም እንደሚሰጥ የሚጠቅሰው አዋጁ ባለመብቱና ቤተሰቡ በሀገር ውስጥ የጤና ተቋም ተኝተው ሲታከሙ ህክምና የሚሰጠው በአንደኛ ደረጃ ማድረግ ይሆናል ሲል ያትታል ከዚህ በተጨማሪ ከሀላፊነት የሚነሱ ፕሬዝዳንት የራሳቸውንእና የቤተሰቦቻቸውን የግል ደህንነት የሚጠብቁ ጠባቂዎች ይመደቡላቸዋል የሚመደበው የጥበቃ ኃይል አይነትና መጠን ጠበቀውን የሚያካሂደው አካል እንደሚወስን አዋጁ አስፍሯል ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የተቋቋመው የሪፐብሊካን ጋርድ ሀላፊነት ለተነሱ ፕሬዚዳንት ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትር ጥበቃ የማድረግ ሀላፊነት በመቋቋሚያ ደንቡ ተሰጥቷል ከፕሮቶኮል ጋር በተያያዘ ሀላፊ ከሀላፊነት የተነሱ ፕሬዚዳንት የዲፕሎማቲክ ፓስፖርት የቪዛ አይፒ እና ቀደም የነበራቸውን ሀላፊነት የሚመጥን በሀገር ውስጥና በውጭ ሀገር ሙሉ የፕሮቶኮል አገልግሎት እንደሚያገኙ አዋጁ ይደነግጋል በአዋጁ መሰረት የቀድሞ ፕሬዚዳንት ደረጃውን የጠበቁ ሶስት ለመጓጓዣ የሚያገለግሉ የመንግስት ተሽከርካሪዎች ይመደቡላቸዋል የአሽከርካሪ ደሞዝ የነዳጅና የጥገና ወጪዎች በመንግስት እንደሚሸፈን አዋጁ ያስቀምጣል ከሀላፊነት የተነሱት ፕሬዝዳንት ወጪው በመንግስት የሚሸፈን ሁለት መደበኛ ስልኮች በመኖሪያ ቤት ውስጥና አንድ ተንቀሳቃሽ ስልክ ይኖራቸዋል ፕሬዝዳንቷ ከሀላፊነት ከተነሱ በኋላ ከህዝባዊ አገልግሎቶች ላይ የሚሰማሩ ከሆነ የመኖሪያ ቤታቸው የሚገኝበት ከተማ የቢሮ አገልግሎት እንደሚሰጣቸው አዋጁ ላይ ሰፍሯል በዚህ በተጨማሪም ራሳቸው የሚመርጧቸውና መንግስት ደሞዛቸውን የሚከፍሉላቸው አንድ ና አንድ ባለሙያ ይኖራቸዋል በአዋጁ መሰረት ለቢሮ የሚያስፈልጉ ኮምፒውተር ስልክ ኢንተርኔት ፖስታ እና የመሳሰሉትን መንግስት ያሟላል ተሰናባቹ ወይም ተሰናባቿ ፕሬዝዳንት ከዚህ አለም በሞት ሲለዩ በሞት መለየታቸውን በመገናኛ ብዙሀን ለኢትዮጵያ ህዝብ ይነግራል እንዲሁም በመላው ሀገሪቱ የአንድ ቀን ብሔራዊ ሀዘን ቀን ይታወጃል ሲል አዋጁ ያትታል የዚህ መብት ተጠቃሚ የሆነች ወይም የሆነ ፕሬዝዳንት ከዚህ ዓለም በሞት መለየት ለቤተሰቦቻቸው የሚሰጠውን የመኖሪያ ቤት የህክምናና የግል ደህንነት ጥበቃ አገልግሎቶች አያቋርጥም ሲል አዋጁ ይደነግጋል የመጀመሪያው የኢትዮጵያ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ ስልጣን ከለቀቁ በኋላ የሚገባቸውን ጥቅማጥቅሞች ያገኙት ለአራት አመታት ብቻ ነበረ በግል ተወዳድረው የህዝብ ተወካዮች ምክር ቤት አባል ከሆኑ በኋላ ጥቅማ ጥቅማቸው ተቋርጦ ነበረ ከስድስት አመታት በፊት የቀድሞ የሁዲድ ማዕከል ኮሚቴ የተለያዩ ጥቅማጥቅሞችን እንዲያገኙ ወስኖ እንደነበረም የሚታወስ ነው ዶክተር ነጋሶ ለአመታት ይተዳደሩበት የነበረው የጡረታ ደሞዝ በወር 2295 ነው ከ1987 ዓ ም ጀምሮ ለሰባት ዓመታት ፕሬዚዳንት ሆነው ያገለገሉት ዶክተር ነጋሶ ከዚህ አለም በሞት የተለዩት በ211 ዓ ወረሃ መያዝያ ላይ እንደነበረ ይታወሳል ከእሳቸው በመቀጠል ደግሞ መቶ አለቃ ግርማ ወልደ ጊዮርጊስ በፕሬዝዳንትነት ለሁለት የስልጣን ዘመን ያገለገሉ ሲሆን ዶክተር ሙላቱ ተሸሞ ደግሞ ሶስተኛው የሪፐብሊክ ፕሬዝዳንት እንደነበሩ ይታወሳል የመጀመሪያው ዙር የስልጣን ዘመናቸው ማብቂያ ላይ ቅሬታቸውን የገለጹትና በፕሬዝዳንትነት እንደማይቀጥሉ የተነገረላቸው ሳህለ ወርቅ ዘውዴ እንደተባለው ከመንግስታቸው የሚለቁ ከሆነ ከላይ ለአገልግሎቶቻቸው የተጠቀሱ ጥቅማ ጥቅሞች ህገ መንግስቱ ባወጣው መመሪያ ወይም ደግሞ ባሰፈረው በደነገገው መሰረት ይጠበቁላቸዋል ማለት ነው ውድ አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃዎች እነዚህን ይመስሉ ነበረ እናንተስ ምን ትላላችሁ ሀሳብ አስተየቶቻችሁን ኮመንት ላይ አስፍሩልን አብራችሁን ስለነበራችሁ አብረናችሁ ስለነበርን እጅግ በጣም እናመሰግናለን ቸርን ሰንብት Hãy subscribe cho kênh Ghiền Mì Gõ Để không bỏ lỡ những video hấp dẫn